ጥቂት እፍኝ ጥቂት እፍኝ ቁራሽ ጥቂት ትንሽ ትንሽ በቃ ቁጣው ስለምታ ላይ ሰትዩ እሷ የመጨረሻዋን መብል አዘጋይታ በልታ ለመሞት ምን እየለቀመች ነው እንጨት እግዚአብሔር ደግሞ ከሰማይ ሲመለከታት በሰራብታ አንድ መበለት አለች ምን መታደር ኤልያስን እምትመግብ ሃሌሉያ እግዚአብሔር እንደሚያይሽ ራስሽን እንድታይ እግዚአብሔር ይርዳህ ሰዎች የሚሉት ሌላ ሁኔታ የሚለው ሌላ ሰይጣን የሚለው ሌላ የዘላለም አምላክ ከሰማይ የሚናገረው ሌላ ታላቅ ለታ ጨምጨባ እስቲ ሃሌሉያ ሃሌሉያ እግዚአብሔር የሚለው ይበልጣ ሰዎች የሚሉት ሌላ አጋንንት የሚለው ሌላ ሁኔታ የሚያወራው ሌላ የሰራዊት አምላክ እርሱ የአብርሃም የይስሐቅ የያዕቆብ አምላክ ከሰማያት ሆኖ እችን መበለት ሲያያት የኤልያስ ባሻዶ የነብዩ መጋቢ ነች ነብዩ ከላይ ሳይ እግዚአብሔር በሰላም ጣል አንዲት ባልቴት አለች እሷ በልታለች ሞት ነው እግዚአብሔር ግን ቃላወጣ ተቶን እባርሻለሁ ማካዶር አያያ ማራባዲያሳ ፎርሙላ እንወጣለና አሜን ካልኩሌሽን እንወጣለና አሜን እግዚአብሔር ከሰማይ ሆኖ አየና አንዲት በሰራብታ ያለች እምትነግበ አሜን ባልቴት አሜን አላች ምን አልከኝ እግዚአብሔር ባልቴት እሱ ደግሞ ሲመጣ ይሁንና ጥቂት ጥቂት ነው ያለን በልቼው እኔና ልጄ እንሞት ዘንድ እንጨት ለቅማለሁ አለች እንዲያላት ቃል ወጥቶልሻል አላት ወጥቶልሻል አሜን ታኑ ማህር ደለበ በልተሻትሞች አሜን ማጨጨብ ሳለ ያዘጋጀልኝ ማቂጣ የጋገረ ሊያበላይ ነው ማጥሩ ምግብ ሊያበላይ ነው አንቺ እኔን ሰዓት መግቢ እናት ታደርጊ ሃሌሉያ ይሁላችሁ የእግዚአብሔርን የበረከት መንገድ መወሰን ኃጢያት እግዚአብሔር መንገዱ ብዙ አሜን እግዚአብሔር አደራረጉ ብዙ